እንግዲህ የፓስተር አብይ የገዳይ አብይ ተይት ነገር እስራኤል ላይ በሰንበት ቀን ሰው የማይንቀሳቀስበት መልኩ ተደብቆ በመምጣት ሌባ የሚጠበቅን ነው። እዚህ እንግዲህ እሁድ ይገባል ተብሎ ነበረ እንትን ያለ ነበረ፣ ግን ዛሬ ገብቷል። ያው እኛ ደግሞ የመረጃ ሙሉ የመረጃ ስላለን ሆቴሉ ጋር ሆነን እየጠበቅን ነው። ናይን ሌባ እዚሁ ዲሞክራሲ ካለበት ሀገርን ለማዋረድ ሁላችንም ቆመን ያለ ነው። አማራው ላይ እያደረገ ያለውን ነገር ልንቃወም እዚህ ጋር እንትን ብለናል። ይሄ ነው ያለው ነገር። እንግዲህ ይሄ ሁሉ ፖሊስ እኛን ነጋ እየከለከሉን ነው። እዛ ጋር መግባት አትችሉም፣ እዛ መቆም አትችሉም ተብሎናል። እኛ እንግዲህ ተቃውሟችን ደግሞ ኢትዮጵያን በማፈራረስና የኦሮሞን ዓላማ እውን ለማድረግ እየተንቀሳቀሰ ያለ ነገር ግን እስራኤልን ደግሞ ለማታለልና ብሎም ለማደናገር ልክ በተለያዩ ሀገሮች እንዳደናገረው አሁንም እኛን ለማደናገር ሲመጣ በዚህ የምንገኝ አማራዎች ነው ለመነጻነት ከፕሮሰሱም ጨምረ ተናገር። ለምን ከውድ ሰኞ እያለ ሲያምታታ እኛ እንዳናገኘው ነበር ይሰራ ነበር። ይህ ሌባ ይህ አሸባሪ የታባቱም አይገባም። ዛሬ ተናገር ተናገር። እንግዲህ ተቃውሞ በመሰረቱ በሺ የሚቆጠር ተቃዋሚ ሊወጣ ይችል ነበር። ነገር ግን ይሄ እቅድ ከታቀደ ጀምሮ መርሃ ግብር ቀርጸው ማህበረሰቡን ለማነጋገር ሰፊ ፕሮግራም ተይዞ ነበር። ግን የተቃዋሚውን ጎራ ልብ ውስጥ ግምት ውስጥ በማስገባት ከህብረተሰቡ ጋር ላለመወያየት ወስኖ ዛሬም ما كل ما هو ده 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 هو ده
ቅዱስ የሆነ ነገር በይ። Oh,
አይደለም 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 አማራን አግልላና አማራን አቆስምኖ ኢትዮጵያ እንደ ኢትዮጵያ ለማስከተል ማሰብ ጅልነት ነው ጅልነት ነው ጅልነት ነው ጅልነት ነው ጅልነት ነው ጅልነት ነው ተራቢ አማራን አስተሳሰብ ላማ ሄ ሄ ሄ يلا قديمة እኛ መፈክር ድምጽ አሰሙ ስለ አቤት ድምጽ ሁኑ ስለ አስራት ጋዜጠኞች ተናገሩ
ኡርሻላ ሼል አማራ ቢብል ሳሪም ሳሪ ፖሊስ ዘፊ ነይ ነይ ትንሽ ወጥሪ ነሰላይ ያምራኒ ሰራ ጋውቸር ግለጥ